Welcome back to the third video of this series. በዚህ ቪዲዮ ላይ ስለ ብሎክ ኤሌመንትስ versus ኢንላይን ኤሌመንትስ እናወራለን። በተጨማሪም ብዙ ጊዜ HTML ኮድ ስንጽፍ div እያልን በተደጋጋሚ እናወራለን እንጠቀምበታለን እናም ስለዚህ div ምንነት እናወራለን። ማይክ ነኝ ከፕሮግራሚንግ ሰርኪት። ላይክ፣ ኮሜንት፣ ሰብስክራይብ እና የደወል ምልክት መጫን እንዳይረሱ። አብራችሁን ቆዩ። ወደ ዛሬው ቪዲዮ ከመሄዳችን በፊት የባለፈውን በጥቂቱ እናስታውስ። in the last video ስለ HTML ቴክስት ኤሌመንቶች አውርተናል። እነዚህም ፓራግራፍ ኤሌመንት p ታግን በመጠቀም ሄደር ኤሌመንት h1 up to h6 በመጠቀም ማለት ነው። እዚህ ኤሌመንት 6 ሌቭሎች እንዳሏቸው እነዚህም h1 እስከ h6 እንደሚደርሱ አይተናል። ስለ ኔስቲንግ ኤሌመንቶች አይተናል። እንዲሁም ደግሞ ቦልድ፣ ኢታሊክ እና አንደርላይንን በመጠቀም እንዴት ቴክስት HTML ላይ መጻፍ እንደምንችል እና ሎረም የተባለ የHTML ትሪክንም አይተናል ቬስ ኮድ ላይ ማለት ነው። በባለፈው ቪዲዮ ላይ እነዚህን አይተናል ማለት ነው። ወደ ዛሬ ቪዲዮ ስንመለስ ስለ ብሎክ እና ኢንላይን ኤሌመንት በተጨማሪም ደግሞ ስለ ዲቭ ታግ እናወራለን። እስቲ ከዲቭ እንጀምር፣ ምክንያቱም ዲቭ ታግ ብሎክ ኤሌመንት ስለሆነ ማለት ነው። ዲቭ ታግ የአንድ HTML ዶክመንት ዲቪዥን ወይም ክፍፍልን ወይም ደግሞ ሴክሽንን ያሳያል። ይህም ማለት ዲቭ ታግ HTML ዶክመንት ላይ ኮንተንትን ለመከፋፈል ይጠቅመናል ማለት ነው። እዚህ ጋር ግን ዲቭ ታግ እንደ ሌሎች ኤሌመንቶች ያን ያህል ስፔሲፊክ ፈንክሽን ወይም ስራ የለውም። it's just ዲቫይደር ማለት ነው። ከላይ እንዳልኩት እናም በተጨማሪ ለአንድ HTML ፔጅ ባውንደሪ ወይም ደግሞ ለአንድ ኮንተንት ባውንደሪ የሚያስይዝልን ነው ወይም ደግሞ የሚሰጥልን ነው። ለዛም ነው ብሎክ ኤሌመንት ነው የምንለው ማለት ነው። እዚህ ዲቭ ታግ ላይ እስቲ የማውስ ከርሰራችንን ሆቨር እናርግ ወይም ደግሞ የማውስ ከርሰራችንን እናስቀምጥ። እዚህ ኤምዲኤን ሪፈረንስ ላይ እንደምናየውም ራሱ ዲፋይን ሲያደርገው it says div element had no specific meaning at all, it represents its children ይላል። ይህም ቅድም እንዳልኳችሁ ባውንደሪ ነው ማለት ነው። እስቲ እዚህ ዲቭ ውስጥ የሆነ ቴክስት ጽፈን ብራውዘር ላይ እንየው። I'm going to write programming circuit እና ይሄንን ደግሞ ኮፒ እናርግና ፔስት አድርገነው ከዛ ጽሁፉን እንቀይረው። ጀስት ለመለየት ሁለተኛውን ዲቭ ኢትዮጵያ ላርገው። ብራውዘር ላይ ፕሮግራሚንግ ሰርኪት እና ኢትዮጵያ የተለያየ ፖዚሽን ላይ ወይም ደግሞ ፕሮግራሚንግ ሰርኪትን የመጀመሪያው ላይ ኢትዮጵያን ደግሞ ሁለተኛው ላይ ዲቫይድ አድርጎ ያስቀምጥልናል ማለት ነው። እዚህ ጋር አንድ ሌላ ትሪክ ላሳያችሁ። it's actually not a trick but በጣም ጠቃሚ ነገር ነው for ዌብ ዴቨሎፐር ማወቅ ያለበት ማለት ነው። ይሄም የብራውዘር ዌብ ዴቨሎፕመንት ቱል ነው ወይም ዴቭ ቱል የምንለው ማለት ነው። ይሄ ቱል ብዙ ጥቅሞች አሉት። ለአሁን ግን አንዱን ፓርት ብቻ እናያለን። ይሄን ለማግኘት HTML ገጻችን ላይ ራይት ክሊክ ስናደርግ የብራውዘር ቱል ይመጣልናል። ከዛም ታች ላይ ኢንስፔክት የሚለውን እንጫናለን። ይህን ስንጫን ይህ ዴቨሎፕመንት ቱል እናገኛለን። እዚህም ጋር የመጀመሪያው ስታይል ኢንስፔክተር ነው። ይሄም የድረገጾቻችንን HTML ስትራክቸር እንዲሁም ደግሞ CSS የምንጠቀም ከሆነ ያንን ስታይል እዚህ ላይ ቼክ ለማድረግና ለማስተካከል ይጠቅመናል። ይሄ ዴቭ ቱል ሌሎችም ነገሮች አሉት እንደ ዌብ ኮንሶል፣ JS ዲበገር፣ ኔትወርክ እና ሌሎችም አሉ። ያው ኔትወርክ ስንል ሪኩዌስት ቼክ የምናረግበት ይሄ ሪኩዌስት ልክ ነው ልክ አይደለም ላይክ ብዙ አይነት ሪኩዌስቶች አሉ። ከዘለነዛ ሪኩዌስቶች ብራውዘር ምላሽ የሚሰጣቸው ማለት ነው ላይክ 200 500 404 እነዚህ የመሳሰሉት ሪኩዌስቶችን ቼክ የምናረግበት ነው ማለት ነው። ሌላው ስታይል ኤዲተር አለው CSS የምናስተካክልበት CSS ኮዶች ካሉን የምንጨምርበት ነውና ሌሎቹንም እዚህ ጋር መታያቸውን ያካትታል ማለት ነው። ለአሁን የሚጠቅመን ስታይል ኢንስፔክተር ስለሆነ ወደዛ እንመለስ። ነገር ግን ስለ ብራውዘር ዴቭ ቱል ዲቴል የምትፈልጉ ከሆነ ኮሜንት አድርጉልኝ፣ ለብቻው ቪዲዮ ሰራላችኋለሁ ማለት ነው ብዙ ሰው ከጠየቀ። ወደ ዲቭ ታግ ስንመለስ
ቅድም ቪኤስ ኮድ ላይ ጻፍኩት ሁለት ዲቮች አሉ ፕሮግራሚንግ ሰርኪት እና ኢትዮጵያ። እስቲ አንዱን ዲቭ ኤሌመንት ፒክ ላርገው። ይህንን ለማድረግ እዚህ ዲቭ ቱል ላይ እቺን የምንመለከታትን የቀስት ምልክት እነካለሁ። ይህን ስነካ ከለሯ ወደ ውሃ ሰማያዊ ነገር ይቀየራል። ከዛም አሁን የጻፍኩት ላይ የማውዝ ምልክቴን ባስቀምጥ ወይም ደግሞ ሆቨር ባረግ ሰማያዊ ከለር ሙሉ ቴክስቱን ይይዛል ማለት ነው። ይሄም ብሎክ ኤሌመንት ነው ማለት ነው። ምንም እንኳን ቅድም ምንም ስፔሻል ሚኒንግ የለውም ብንልም እዚህ ጋር እንደምታዩት ሙሉ የላይኑን ዊድዝ ይዟል ማለት ነው። ይሄም ምንድነው የስክሪናችንን ሙሉ ስፋት ወይም ዊድዝ ስለሚይዝ ነው። ጀስት የዲቭ ኤሌመንት ብሎክ ኤሌመንት ነው የምንለው ማለት ነው። ይህን ያህል ደግሞ ስለ ዲቭ ካወራን ወደ ብሎክ ኤሌመንት እና ቨርሰስ ኢንላይን ኤሌመንት እናወራ። እያንዳንዱ ኤችቲኤምኤል ኤሌመንት የራሱ የሆነ ዲስፕሌይ ቫልዩ አለው እንደ ኤሌመንቱ አይነት ማለት ነው። እናም ሁለት አይነት ዲስፕሌይ ቫልዩዎች አሉ። የመጀመሪያው ብሎክ ሲሆን ሁለተኛው ደግሞ ኢንላይን ናቸው። እስካሁን በባለፈው ቪዲዮ ቢሆን ስንጠቀማቸው የነበሩት ኤሌመንቶች ብሎክ ኤሌመንቶች ናቸው አብዛኞቹ። ሌትስ ሲ ሂር ራይት ክሊክ እናርግና ኢንስፔክት እንበለው ባለፈው ከሰራነው ማለት ነው። ከዛ ባለፈው የሰራነው ላይ ሆቨር እናርግ። ምንም እንኳን ይሄ የጻፍነው ሄደር ማለት ነው 30 or 40% ኦፍ ፕሌስ ወይም ደግሞ ቦታ ቢይዝም ግን የተጠቀምነው ብሎክ ኤሌመንት ስለሆነ ጠቅላላ የዛችን ቦታ ዊድዝ ሊይዝ ችሏል ማለት ነው። ለዚህ ኤች1 ኤሌመንት ማለት ነው። ይህም ብሎክ ኤሌመንት ነው ነው ማለት ነው። ሁለተኛውም ብሎክ ኤሌመንት ነው። ነገር ግን እዚህ ጋር ኔስትድ ኤሌመንት ጋር ስንመጣ ኔስት ማድረጋችን ብሎክ ኤሌመንት እንዳይሆን አያደርገውም። ዋናው ማወቅ ያለብን ይሄ ቢ ኤሌመንት ፎር ቦልድ ጠቅላላ የቴክስቱን ቦታ እንደማይዝ ነው። ይህም የሆነበት ምክንያት ቦልድ፣ ኢታሊክ እና አንደርላይን ኢንላይን ኤሌመንቶች ስለሆኑ ነው። ይሄ ማለት ከሌሎች ኤሌመንቶች ጋር ጎን ለጎን መጻፍ እና መቀመጥ ይችላሉ ማለት ነው። ኢንላይን ኤሌመንት እዚህ ጋር እንደምናየው ቦልድ አለ፣ ከዛ ኢታሊክ አለ፣ እናም እዚህ ጋር አንደርላይን አለ። ይህ ማለት እነዚህ ኤሌመንቶች ኢንላይን ኤሌመንቶች ናቸው ማለት ነው። ጎን ለጎንም መጻፍ እንችላለን። የሚወስዱትን ቦታ እንደ ቴክስቱ የሚወሰን ይሆናል። ነገር ግን እዚህ ጋር ይሄኛውንም ዲቭ እንደገና ከስር የጻፍኩትንም ዲቭ ብናያቸው ብሎክ ኤሌመንቶች ናቸው። እናም ጠቅላላ የቦታውን ስፋት ይወስዳሉ ማለት ነው። እስቲ አንድ ነገር እንሞክር። ይህን ቦልድ ኤሌመንት የተጠቀምንበትን ኢንላይን ኤሌመንት ቴክስት ወደ ብሎክ እንቀይር። ጀስት ሪማይንደር ይሄ የማደርገው ነገር ከኤችቲኤምኤል ስኮፕ ይወጣል። ነገር ግን ፎር ፈን እና ለውቀት ዝም ብለን እንየው እስቲ። ስታይል ወደሚለው እንሂድና እዚህ ዴቭ ቱላችን ላይ ማለት ነው እዛ ጋር ወደ ስታይል ወደሚለው ጋር ሄደን እዛ ስር ይሄንን እንጻፍ። ዲስፕሌይ 2 ብሎክ ከዛ ሰሚኮለን። ይሄ ማለት እዚህ ጋር ያለውን ቴክስት ዲስፕሌዩን ከኢንላይን ወደ ብሎክ ቀይርልኝ ማለት ነው። እንዳልኳችሁ ዴቭ ቱል በጣም ብዙ ጥቅሞች አሉት። አንዱ እንደዚህ አይነት ኮዶችን መጻፍ ነው ማለት ነው። እዛ ላይ ጀስት ቪኤስ ኮድ ላይ ሄደን ጽፈን ኢንላይን ላይ ጽፈን ስታይል አስተካክለን ከምንመለስ እዚህ ጋር ስታይል በቀላሉ ምን እንደሚመስል ያሳየናል። ይህንን ሳረግ ከዚህ ኤሌመንት ዋና ባህሪ አስወጥቼ ከኢንላይን ወደ ብሎክ ቀየርኩት ማለት ነው። ወደ ብሎክ ኤሌመንት እዚህም ላይ ሆቨር ስታረጉ ቅድም ጎን ለጎን የነበረው ቴክስት አሁን በራሱ ብቻውን ይሆናል ማለት ነው። ጠቅላላ የዛን ቦታ ዊድስ ወይም ስፋት ወስዶ ማለት ነው። በጣም ብዙ ብሎክ እና ኢንላይን ኤሌመንቶች አሉ። ሁሉንም ግን አሁን ላይ አናይም። ማለቴ በሌሎች ቪዲዮዎች ግን ኤችቲኤምኤልን በደንብ ስናይ አንድ ላይ እያንዳንዳቸውን ስለምንጠቀም እናያቸዋለን። ጠቅላላ እናርገውና ብሎክ ኤሌመንት ቨርሰስ ኢንላይን ኤሌመንት ባይ ዴፊኒሽን ምን እንደሚመስሉ እኔ ብሎክ ኤሌመንት ሁሌም አዲስ መስመር ላይ ነው የሚጀምረው ቅድም እንዳየነው። እንዲሁም ያለው ሙሉ ለሙሉ ዊድዝ ወይም ስፋት ይወስዳል ማለት ነው። እዛ ቦታ ላይ ያለውን በግራም በቀኝም እስካገኘው ቦታ ድረስ። እስቲ የተወሰኑ ብሎክ ኤሌመንቶችን እኔ አንዱ ዲቭ ነው ቅድም አይተናል። ሌሎችም አሉ እንደ ፎርም ኤሌመንት
ይሄም ኢንፎርሜሽንን ከዩዘር ወደ ሰርቨር ለመላክ የምንጠቀምበት ነው። ወደፊት እናየዋለን። ሁለተኛው ፉተር ነው። ብዙ ድረገጾች ላይ ታችሁ ከሆነ የድረገጽ መጨረሻ ቦታ ላይ ያሉ የተለያዩ ኢንፎርሜሽኖችን ማለትም እንደ ኮፒራይት፣ ኮንታክት ኢንፎርሜሽን እና ሌሎችንም ለማስቀመጥ የምንጠቀምበት ኤሌመንቶችን ያጠቃልላል ማለት ነው። ኢንላይን ኤሌመንት ደግሞ አዲስ መስመር ላይ አይጀምርም። ጀስት አስፈላጊ የሆነውን ስፋት ብቻ ነው የሚወስድ ወይም ደግሞ እንደ ቴክስቷ ስፋት ብቻ ያቺን የቴክስት ስፋት ብቻ ይወስዳል ማለት ነው። እዚህ ላይ እንደሚታየው ኢንላይን ኤሌመንት ከሆኑት ውስጥ በባለፈው ቪዲዮ ካየናቸው ቦልድ፣ ኢታሊክ፣ አንደርላይን ይጠቀሱበታል። እንዲሁም የተወሰነ ለማየት ይሄን ታግን ይሄ ሃይፐርሊንክ ይባላል። ይሄም ማለት አንድ ድረገጽን ከሌላ ድረገጽ ጋር ለማገናኘት እንጠቀምበታለን። ይህንንም በቀጣይ ቪዲዮ ላይ በስፋት እናየዋለን። እንዲሁም ኢሜጅ ታግን ማየት እንችላለን። ይሄም ኢሜጅ ታግ ኢሜጆችን አንድ ኤችቲኤምኤል ፔጅ ላይ ኢንሰርት ለማድረግ ወይም ለመክተት እንጠቀምበታለን። ይህንንም እንዲሁ ፊውቸር ቪዲዮዎች ላይ እናየዋለን። ፎር ዩ ሪፈረንስ እዚህ ላይ እንደምታዩት እነዚህ ብሎክ ኤሌመንቶች ሲሆኑ እነዚህኞቹ ደግሞ ኢንላይን ኤሌመንቶች ናቸው። እነዚህንም አንድ ባንድ ወደፊት ቪዲዮዎች ላይ እየተጠቀምን ስለምናያቸው you don't have to worry about it። በሚቀጥለው ቪዲዮ እስከምንገናኝ ቪዲዮ ላይ አስተያየት ካላችሁ ኮመንት፣ ከተመቻችሁ ላይክ፣ የቻናሌ ቤተሰብ ለመሆን ሰብስክራይብ እና ሁሌ አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን በመጫን ቻናሌን ይከታተሉ።